ጠጅ በስራ ሰዓት አይጠጣም። ብርሌ እዚህ ጭንቅላት ላይ አድርገን በየከተማው ዞረን አልኩ። ለምን ጠጣች ብሎ ከእንደ ብርሌው ተይዘን መንግስት ባወጀው መሰረት ከአስር ሰዓት በኋላ 11 ሰዓት በኋላ ነው መጠጥ ጠጅ ምንጠጣው። ልክ ስጠጣ ተይዘን ከነብርሎ ይዘን ከተማ እንዞራለን። ፍርድ ሾንጎ ቀርበን 15 ብር ወይ 30 ብር እንቀጣ ነበር። ሌላው እንዳይጠጣ መንግስትን መመሪያ ጥሷል በማለት ብርሎን ጭንቅላት አድርጎ ያዞረዋል በአካባቢው። ከዚያም በኋላ ወደ ፍርድ ሾንጎ ያቀርባል፣ ፍርድ ሾንጎ ይቀጣዋል። አሁን እኔ የገጠመኝ አንድ ነገር ማላልፈው ነገር፣ አቤት ጠበቃው ሊይዝ መጣ። ድመትፎሩን ይዞ ሊይዝ የመጣውን ግባ በሉት አለና በል እንግዲያውስ ከታሰርና ይዘህ ትሄዳለህ አንተ አጭውል ባልክ ከዚህ ከጠጃው ከኛ ጋር ንፋ በናት አለ። እሱ አብረን ለመታሰር ነው። እሱም የኔ ቢጤ ሆዳም ነው። አጭውል ድጋም አለ። በቃ አንዴ ድመትፎሩን ላፍ አድርገን እዛ አስቀምጠናል። እሱም እኛ ጋር አባል ሆነ። ሌላ አብይ ጥበቃዎች መጥተው እሱንም የእኛንም ወደ ቀበሌ አብረን ተቀጠን። ይሄ ራሱ አንድ ምሳሌ ነው። እንግዲህ በልጅነታችን የሰራነው ታሪክ ነው ይሄ።